ለየን እናሳስባለን። ዓለም ለሚገኙ አድማጮቻችን በጂኒያስ የኮምፒውተር ማስተራጫ ፕሮግራም በዩቲዩብ እና በሌሎች የድረገጽ መስመሮች በሰሜን አሜሪካ እና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያስተራጫውን ዝግጅቱን አሁን እንጀምር። አድማጮቻችን ሰላም አጥቻችሁ ዛሬ ሐምሌ 9 ቀን 2017 ለተሰኞ ነው። ፕሮግራሙን እየመራላችሁ እስከዳጥስ ላይ የምናቀርብላችሁ ደግሞ እንስተላጣና ነኝ። ከዚህ ከስቱዲዮአችን ሰላም አጥቻችሁ እናቀርባለን። የዛሬውን ዝግጅታችንን ዝርዝር ከማስታወቂያ በፊት የአማራ ድምጽ ራዲዮ ሰኞ፣ ረቡዕ፣ ቅዳሜና እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት ድረስ የኢትዮጵያና በአካባቢው ለሚገኙ ጎረቤት ሀገሮች በ15360 ኪሎ ሄርስ አጭር ሞገድ ፕሮግራሙን የሚያሰራጭ መሆኑን ዳታችን እናሳውቃለን። ለሰሜን አሜሪካ አድማጮቻችን ደግሞ በስልክ ቁጥር 2534188462 በመደወል ዝግጅታችንን በቀጥታ በስልክ ማዳመጥ እንደሚቻል እንዲሁም የራዲዮናችንን አንድሮይድ አፕሊኬሽን በመጫን ከፕሮግራማችን የመረጣችሁትን ዝግጅት ማዳመጥ እንደምትችሉ ላስታውቃችሁ እወዳለሁ። ወጣቶቻችን ቀጥሎ ዛሬ ዝግጅቶቻችንን ቀደም ተከተል ላስታውቃችሁ። ለመጀመሪያ የዕለቱ ዜና ይቀርባል። በማስከተልም የሞረስ መቅኔ የአማራ ድርጅት ጥሪ የአማራ ህዝብ ትግል የህልውና ትግል ነው በሚል ርዕስ ይቀርባል። በመጨረሻም በየሳምንቱ ሰኞ የሚቀርበው ኢትዮጵያ ትናንትናና ዛሬ ሰኞ ዝግጅታችን ኢትዮጵያና ኤርትራ ትናንትናና ዛሬ በሚል ርዕስ የተዘጋጀ ታሪካዊ ትንተና የመጀመሪያ ክፍል ዛሬ ይዘንላችሁ እንቀርባለን። አምራችሁ እንድትቆዩ ተስፋዬ ነው። በመጀመሪያ ግን የዕለቱ ዜናዎች ርዕሶች ላስታውቃችሁ። ከሀያ ዓመታት በኋላ የኢትዮጵያ ምድር የረሰቱት የኤርትራው ፕሬዚደንት ኢሳያስ አፈወርቂ በዚህ ይፋዊ ኮሚኒካቸው ላይ ለመጀመሪያ ጊዜ ዲጂታል ስራ ቋንቋ በአማርኛ ንግግር አደረጉ። ከፕሬዚደንት ኢሳያስ አፈወርቂ ይፋዊ የኢትዮጵያ ኮሚኒካ አንድ ቀን ቀደም ብሎ 200 የኤርትራ ልዩ ኃይል ወታደሮች የፕሬዚደንት ወንድልነት ለመጠበቅ አዲስ አበባ ገቡ። ያለ ቀጠሮ ለህክምና ተብሎ ሐምሌ 4 ቀን 2010 ዓ.ም ወደ ፖሊስ ሆስፒታል የተወሰደው ሌተናል ኮሎኔል ጌታዬ አለሜ በታመመ እግሩ ላይ ድብደባ የተፈጸመበት መሆኑ ተገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድ ያራፈቱት ካለው መርህ ውጪ በድብደባ ሀሳሉ ሁኔታ በአማራ መሬቶች እና በአማራ ታሪክ ላይ ለተደረገው ተኩሳ ኢትዮጵያዊ ቴዲ አፍሮ የአፍሪካ ሳያረግ መልእክቱን በመድረኩ ላይ አንጸባረቀ። የሚሉት ናቸው የዛሬ ዜናዎቻችን ደረሶች። አመሰግናለሁ እስከዳር። ከሃያ አመታት በኋላ የኢትዮጵያ ምድር የረገጡት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በዚህ ይፋዊ ክብጭታቸው ላይ ለመጀመሪያ ጊዜ በኢትዮጵያ የስራ ቋንቋ በአማርኛ ንግግር አደረጉ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያና በኤርትራ መካከል የዛሬ 20 ዓመት ከተደረገ ጦርነት በኋላ ወደ ኢትዮጵያ ምድር ለመጀመሪያ ጊዜ ከትላንት በስቲያ ቅዳሜ ሐምሌ 7 ቀን 2010 ዓ.ም ረግጠዋል። ከሰባ ሺህ በላይ ሰዎች ህይወት ከቀጠፈው ጦርነትና ጠላትነት በኋላ ነው የኢትዮጵያን ምድር የረገጡት። ጠቅላይ ሚኒስትር አብይ አህመድ ያቀረቡላቸውን ጥሪ ተቀብለው ቦሌ ዓለም አቀፍ ኤርፖርት ሲደርሱ ከፍተኛ አቀባበል ተደርጎላቸዋል። ለፕሬዝዳንት ኢሳያስ ክብር ሲባልም 9 ጊዜ የአቀባበል ምሽት ተተኩሷል። ጠቅላይ ሚኒስትር አብይ አህመድ በአስመራ በነበራቸው ቆይታ ላይ ባደረጉት ንግግር በኢትዮጵያና በኤርትራ መካከል ድንበር የለም፣ ድንበሩን በፍቅር ድልድይ ተሻግረነዋል ማለታቸው ይታወሳል። ይሁንና ከቃላት ባለፈ ይህን ጉዳይ በተግባር የምናየው ይሆናል ሲሉ የሚዞቹ ወገኖች ብዙዎች ናቸው። ፕሬዝዳንት ኢሳያስ በኢትዮጵያ ቆይታቸው የሐዋሳ ኢንዱስትሪ ፓርክን ከትላንት በስቲያ ቅዳሜ ጎብኝተዋል። እዚያም ደማቅ አቀባበል ተደርጎላቸዋል።
ፕሬዝዳንት ሳያስ በኢትዮጵያ ለሶስት ቀናት ሲቆዩ ከጠቅላይ ሚኒስትር አብይ ጋር በበርካታ ጉዳዮች ላይ ስምምነት